በዚህ በዛሬው ቀን በዚህ ጽባውና ከተማችን በአዲስ አበባ የዚህ የአፍሪካ ጉባኤ ተካፋይ ለመሆን የመጣችሁት ነፃ አፍሪካ ሀገሮች መሪዎች ወንድሞቻችን በራሳችንና በመላው ኢትዮጵያ ስም እንቀበላችሁ በጣም ደስ ይለናል። ይህ ዛሬ እኛ የአፍሪካ ነፃ መንግስቶች መሪዎች የምናደርገው ጉባኤ በዓለም ላይ እስካሁን ድረስ ተወዳዳሪ የለውም። የዚህ ታላቅ ጉባኤ መደረግና የመላው አፍሪካ አገሮች መሪዎች ተካፋይ መሆን ለዚች ክፍለ ዓለማችን በውስጧም ለሚገኙ ህዝቦቻችን ላለን ጥልቅ አሳቢነትና አይነተኛ ምስክር ነው። ባጭሩ ይህ ቀን ለአፍሪካውያን በመላ ታሪካዊና ታላቅ ቀን ነው። በዚህ ታላቅ ጉባኤ ከ250 ሚሊዮን የማያንሱት ህዝቦቻችን ከኛ የሚጠብቁትን ተግባር ለመፈጸም ክፍለ ዓለማችንም በኢንተርናሽናል ጉባኤ ሊኖራት የሚገባውን ትክክለኛ ስፍራ እንድትይዝ ለማድረግ ተሰብስበናል። በዛሬው ቀን መላው ዓለም አተኩሮ ይመለከተናል። አካባቢያችንም በክሪቲክ በተጠራጣሪዎችና ተስፋ በሚያስቆርጡ የተመላ ነው። አፍሪካውያን እርስ በርሳችን በመጣላት የተለያዩና የተለያዩ የተከፋፈሉ ናቸው የሚሉ አሉ። እውነትም አንዳንድ አለ። ቢሆንም ይህ መጥፎ አስተያየት ያላቸው ሁሉ የተሳሳተና አሳባቸው ሁሉ ከንቱ መሆኑን በስራችን እናሳያቸው። ሌሎች ደግሞ አፍሪካውያን ባለፉት ዘመናት የደረሰባቸውን ጭቆና በማሰብ የህዝቦቻቸው ወደፊት እድል የተቃና እንዲሆን ተጣጥረው ለመስራት ቆርጠው ተነስተዋል የሚሉ አሉ። እነዚህ ለእኛ ለአፍሪካውያን በጎነት መምራት የሚያስቡ ደግሞ ያልተሳሳቱ መሆናቸውንና በእኛም ላይ የጣሉት እምነት በሚገባ መሆኑን በተግባራችን እንመስክር። አፍሪካ ዛሬ ከትናንትናው አፍሪካ ወደ ነገው አፍሪካ በመሸጋገር ላይ ትገኛለች። የዛሬውም ሁኔታ እየተሻሻለ ካለፈው ጊዜ እየራቅን እያደረ ወደ ገነነው ዓለም በመጠጋት ላይ እንገኛለን። ክፍለ ዓለማችን በተሻሻለ ሁኔታ እናቀርባለን ብለን የተነሳንበት ስራ ሊቆይ አይችልም። ብንፈልግም እንኳን ልናዘገየው አንችልም። ማድረግ የሚገባን ይልቅ ጊዜው ሳያልፍብን የእኛን ፋንታ መፈጸም ነው። በዛሬው ጊዜ አፍሪካ በዚያ ጨለማ ከሆነ ዘመን ወጥታለች። ክፉ ጊዜ አልፏል። አፍሪካ ከሞላ ጎደል ነፃ ሆናለች። አፍሪካውያኖችም ነፃ ሆነን እንደገና ተወልደናል። በእያንዳንዳችን ትግል ድካም አፍሪካ እንደገና ነፃ ለመሆን ችላለች። አሳባቸውን ሳያወላውሉ በአንድ መንፈስ በመምራት የቅኝ ገዢዎች ጭቆና ግፍ ስለደረሰባቸው ህዝቦቻቸውን ከኮሎኒያሊዝም የፖለቲካ ኢኮኖሚ የመንፈስ ባርነት ነፃ ለማውጣት ለታገሉት አፍሪካውያን ሁሉ በዛሬው ቀን ከልብ የሆነ ምስጋናችንን ልናቀርብላቸው እንወዳለን። ታሪክም በረጅሙ ይመሰክራል። እንደዚህ ላለው ከፍ ያለ የሚያኮራ ተግባር ህይወታቸውን ሙሉ የታገሉ አፍሪካ አገር ዘር ያላቸው የአፍሪካን መሬት ረግጠው የማያውቁ ሰዎች እንዳሉ ይታወሳል። ሌሎች ደግሞ በአፍሪካ ተወልደው እዚሁ ህይወታቸውን አሳልፈዋል። እነዚህ ህይወት ያለ ነፃነት ምንም ዋጋ እንደሌለው በስራቸው አርአያ የሆኑት ሰዎች የፈጸሙት ተግባር ራሱ ስለሚናገር ብዙ የምንጨምርበት ነገር የለም። በእኛ ስምና በእኛ ለእኛ ሲሉ ህይወታቸውን የሰጡት አፍሪካውያን በተሰበሰቡበት ስፍራ ሁሉ ስማቸው ሕያው ሆኖ ይኖራል። ሐውልትም ሊቆምላቸው ይገባል።
በክፍለ ዓለማችን ላይ ሙሉ ድልና እድል ወደ ማግኘት ላይ ደርሷል። ሆኖም ጥቂት ቀርቶናል። የመጀመሪያ ተግባራችን አድርገን የምንቆጥረው ገና የነጻነት መብት ሰነፍጓቸው የቅኝ አገዛዝ ጥላ የሚያንዣብብባቸው ወንድሞቻችን ነጻ ወጥተው ከመካከላችን እንዲገኙ ማድረግ ነው። እዚህ የተቀደሰ ግብ ለመድረስና ሙሉ ድል ለመጨበጥ ተቃርበናል። ሳና መነሳ ወደፊት እንግፋበት። ትግሉ ያለቀ መስሎን ስንዝናና ሙሉ ጉልበታችንን ስራ ላይ አውለን ትግላችንን ማጠንከር ጊዜው አሁን ነው። ለአፍሪካ ነጻነት የረዱትንም ሁሉ ልንረሳቸው አይገባም። በአፍሪካ ውስጥ አንድ አገር እንኳን ነጻ ሳይወጣ ቢቀር የኛም ነጻነት የተሟላ ሊሆን አይችልም። በሮዴሺያ፣ በአንጎላ፣ በደቡብ አፍሪካ፣ በሞዛምቢክ፣ በሌሎችም ቅኝ አገሮች የሚኖሩ ወንድሞቻችን ሙሉ እርዳታ እንድንሰጣቸው በመጮህ ላይ ይገኛሉ። ይህ ልመናቸው ሊታለፍ ከቶ አይገባም። አንድነት ኃይል እንደሆነ እናውቃለን። መለያየት ግን ደካማነትን፣ የሰው መሳሪያነትን እንደሚያስከትል እናውቃለን። በመካከላችን ሊኖሩ የሚችሉትን ጥቃቅን ልዩነት ወደ ጎን ትተን ሁላችንም ለሚያስተባብረን ለአፍሪካ አንድነት መድከም አለብን። እርስ በርሳችን መነታረክ ትርፉ የሌላ ሲሳይ መሆን ነው። በአፍሪካውያን መካከል አለመግባባት ስላለ የአፍሪካን አንድነት ግብ ለማድረስ አይቻልም የሚሉ ሰዎች አሉ። ነገር ግን የአፍሪካን አንድነት ከግቡ ለማድረስ ብዙ ነገር ተሰርቷል፣ ተጀምሯል። ባለፉት ጥቂት ዓመታት በልዩ ልዩ ስፍራዎች ልዩ ልዩ ከፍ ያሉ ጉባኤዎች ተደርገዋል። ልዩ ልዩ ውሳኔዎች ተወስደዋል። ተመሳሳይ ባህልና የጋራ ጥቅምን በመከተል ልዩ ልዩ ድርጅቶችም ተፈጥረዋል። በእነዚህ በተደረጉት ጉባኤዎች የተወሰዱት ውሳኔዎች ጥቂት የተለያዩ ቢሆኑም በመሰረቱ ሁሉም የአፍሪካ አንድነት ዓላማ ይደግፋሉ። ልዩነትም ቢኖር ስለ ግቡ ሳይሆን ግቡን ለማድረስ በሚወሰደው እርምጃና ዘዴ ነው። ስለ ዘዴው ልዩነት መኖር የታወቀ ነው። ይህ ልዩነት ቢኖርም ይህን ያህል ትላቅ የሆነና ከመስማማት የሚያግድ ከባድ ልዩነት አይደለም። የሀሳብ ልዩነት ቢኖርም የነጻይቱ አፍሪካ የወደፊት እድል እንዳለፈው የአውሮፓ እድል እንዳይሆን ሁላችንም የተስማማንበት ነገር ነው። አፍሪካ የበለጠ እንድትነቃ ማድረግ አለብን። እያንዳንዱም አፍሪካ ታማኝነት ለጎሳው ለመንግስቱ ሳይሆን ለአንዲቱ አፍሪካ እንዲሆን ይገባል። በጎሳ መለያየት የአገርን አንድነት የሚያፈርስ ነው። እኛው እርስ በራሳችን በጎሳ የምንጫጫህ ስንሆን የበለጠ ሁከት ተፈጥሮ እስከ ደም መፋሰስ ስንደርስ በራሳችን ላይ ጉዳት አድርገን አገራችንን ዓላማችንን ለገላጋዮች ሲሳይ ማድረግ ይሆናል። ይህም ባለንበት ጊዜ በኮንጎ ደርሶ የታየ ነው። ኮንጎ አሁን ከዚህ ችግር መዷናም ሳይሆን በዚህ ጠንቅ የቱን ያህል ጉዳት እንደደረሰባትና የኢኮኖሚዋ እድገት ብዙ ዓመታት ወደ ኋላ መጎተቱን መገንዘብ አለብን። ይህን ለማድረግና ከአፍሪካ ይልቅ ለጎሳ ታማኝነትን ማጠንከር የአፍሪካን አንድነት ዓላማ ማስተናከል ይሆናል። ይህን አሰራር ደግፈን መራራ ውሃ ከመጠጣት እንዳን። ስለ አፍሪካ አንድነት በምንሰራበት ጊዜ በአንድ ጊዜ የፖለቲካ አንድነት መፍጠር የማይቻል መሆኑን መገንዘብ ይኖርብናል። በአሁኑ ጊዜ የአፍሪካ ሀገሮች የተለያየ የፖለቲካ አስተዳደር፣ የኢኮኖሚ፣ የሶሻል ስርዓት ስላላቸው እነዚህን በአንድ ጊዜ ለማስተካከልና የንግድና የፊናንስ ድርጅቶችን ለማዋሃድ አዳጋች መሆኑ የታወቀ ነው።
በአሁኑ ጊዜ በድሮቹ አዋቂዎች የተያዙትን ስራዎች በሙሉ በአፍሪካውያን ለመተካት ያዳግታል። በአሰራርም ታይቷል። ከብዙ ጊዜ ሲያያዝ የመጣውና ከሌሎች ሀገሮች ጋር ያለውን የንግድ የኢኮኖሚ ግንኙነት በአንድ ጊዜ ማቋረጥ ትልቅ ችግር ይፈጥራል። በአሁኑ ጊዜ አፍሪካውያን የሀገራቸውን ሀብት ለማዳበር ከሀገር ውስጥ በቂ ካፒታል ለማግኘት አይችሉም። በሀገር ውስጥ የሚገኘውን ካፒታልም ስራ ላይ በሚገባ ለማዋል ስምምነትና መረዳዳት ያስፈልጋል። የዚህም መንገድ በሩ ተከፍቷልና አገባቡን እንወቅበት። ከአንድ ደረጃ ወደ ሌላ ደረጃ የምንሸጋገርበት ጊዜ የምንወስደው እርምጃ የተረጋገጠ እና ወደፊት መሆኑ ቀርቶ ወደ ኋላ እንዳይሆን ማወቅ አለብን። የመሸጋገሪያ ጊዜ እንደሚያስፈልግ የታወቀ ነው። ካለፈውም ከዛሬውም ሁኔታ በአንድ ጊዜ ለመላቀቅ አስቸጋሪ ይሆናል። ከቀድሞ የነበረውን ግንኙነት በአንድ ጊዜ ለመተው ያዳግታል። እንዳልተተውም ይታያል። አሁን ካለንበት ሁኔታ ወደ አፍሪካ ፍጹም አንድነት እስክንሸጋገር ድረስ በአፍሪካ ልዩ ልዩ ክፍል የሚገኙ አገሮች እንደ መረማመጃ የሚያገለግል ሪጂዮናል የሆነ ህብረት ሊፈጥሩ ይችሉ ይሆናል። እንደዚህ ያለው ህብረት ለመጨረሻው ግባችን ለአፍሪካ አንድነት መሳሪያ መሆን አለበት እንጂ ራሱ የመጨረሻ ግብ መሆን የለበትም። በአሁኑ ጊዜ አፍሪካውያን የሚስማሙባቸው ብዙ ጉዳዮች አሉ። የሚጎድለልን አፍሪካውያን በአንድ ድምፅ የሚናገሩበትና ውሳኔያቸውን መፈጸሙን የሚከታተል ድርጅት ነው። በአሁኑ ሰዓት ወሬ የሚያትቱ ሁሉ ስለ ሞንሮቪያን ቡድን፣ ስለ ካዛብላንካ ቡድን፣ ስለ ብራዛቪል ቡድን እያሉ ሲያወሩ ይታያሉ። የመጀመሪያው ተግባራችን ይህን ልዩነት ማስወገድ ነው። አሁን የሚያስፈልገን የአፍሪካ ድምፅ በህብረት የሚስማማበት፣ የአፍሪካ ችግር የሚጥናናበትና የሚወገድበት፣ በአፍሪካውያን መካከል የሚፈጠር አለመግባባት በሰላም የሚወገድበትን የጋራ መከላከያ እርምጃ የሚወሰድበት፣ በኢኮኖሚ በካልቸር የመተባበር እርምጃ የሚወሰድበት ድርጅት ማቋቋም ነው። ዛሬ እዚህ የተሰበሰብነው የአፍሪካ የአንድነት መሰረት ለማስገኘት ነው። ይህ አህጉራችን አንድነቱን አግኝቶ በሰላምና በመስማማት እየደረጀና እየበለጸገ እንዲሄድ ለማድረግ የሚያስችለውን አንድ መሰረታዊ ነገር ለማግኘት አሁኑኑ በዚህ ስብሰባችን ላይ ልንስማማበት ይገባል። ይህ ሀሳባችንም ለአህጉራችን የሚፈለገውን እውነተኛ ውጤት እንዲያስገኝ ሁላችንም ሀሳብና ግዴታ መሆኑን ስለምናምን ዛሬ ልንፈጽመው የሚገባንን ተግባር በማዘግየት ወይም ለሌላ ጊዜ በማስተላለፍ ጊዜያችንን ሳናጠፋ አንድ ቀዋሚና ዘላቂ የሆነ ድርጅት መፍጠር አለብን። ስብሰባችን የአፍሪካን አንድነት የሚመሰረትበትን ቻርተር ለማጽደቅ ሳይስማማበት ሊበተን አይገባውም። ከፍ ብሎ የዘረዘርናቸውን ተግባሮች የሚፈጽም አንድ የአፍሪካ ድርጅት እንዲቋቋም ሳናደርግ ልንለያይ አይችልም። ይህን ሳናደርግ ብንቀር ለአፍሪካ ያለብንን ኃላፊነት እና እነታቸውን ለጣሉብን ህዝቦቻችን ያለብንን አደራ ተግባር እንዳልፈጸምን የሚያስቆጥረን ይሆናል። በዚህ ጉባኤ ተሰብስበን መገኘታችን ተገቢ የሚሆነውን ተግባራችንንም በትክክል እንዲፈጸም የሚቆጠረው የአፍሪካ አንድነት የሚመሰረትበትን ድርጅት አቋቁመን የተገኘን እንደሆነ ብቻ ነው። እንስራው እያል የምንመኘው ሁሉ በልዩ ልዩ ክፍል ዓለማት ተሞክሯል፣ ተሰርቷልም። ለምሳሌ ያህል የዩናይትድ ስቴትስ ኦፍ አሜሪካና የሶቪየት ህብረት
መጥቀፍ ይበቃናል። እኛም ያዝባልቃል የምንለው አላማችን በፕሮግራም አድርገን ፕላናችንን ፍጻሜ ለማድረስ ቆርጠን እንነሳ። ከዚህ በላይ የተተከሱትን ስንት ዘመን እንደፈጁ እናስታውስ። መሰረት ከተጣለና መልካም ገንቢ ካለ ጥሩ ቤት ይሰራል። የአፍሪካ የወደፊት ድል ባንድ አይነት የፖለቲካ አንድነት ላይ መመስረት የሚገባው የተረጋገጠ ነው። ነገር ግን ይህ አንድነት ምን መልክ እንደሚኖረው የተጣራ አስተያየትና ገና አልቀረበም። የምናስበውም የአፍሪካ አንድነት የፌዴራል አንድነት ነውን ወይስ ፍጹም አንድነት ነውን? የእያንዳንዶቹ አገሮች መብት ይቀነሳል ማለት ነው? ምን ያህል ምንስ ረገድ በልዩ ልዩ የአገር ክፍሎች እንጀምራለን? ወይስ በአንድ ጊዜ ለመላው አፍሪካ የሚሆን የፖለቲካ ሲስቴም እናቋቁማለን? አንድ እርምጃ ሳንወስድ ለዚህ ጥያቄዎች መልስ የምንጠብቅ ይሆን እንደሆነ የሚመጣው የአፍሪካ ትውልድ ሁናቴው ምን ላይ ሳይሻሻል ክርክሩ እንደቀጠለ ይደርስበታል። በኢትዮጵያ በኩል ምንም እንኳ የሚወሰደው እርምጃ የተፈለገውን ያህል ፈጣን ባይሆንና የተወሰነም ቢሆን እርምጃ እንዲወሰድ በሙሉ ትደግፋለች። እያንዳንዱ እርምጃ ወደ ግባችን ከመቅረቡም በላይ ቀጥሎ የሚወሰደውን እርምጃ የቀለለ ያደርግልና አፍሪካ መከፋፈል የሚጠቀሙና የአፍሪካንም አንድነት የማይደግፉ ወገኖች አፍሪካውያን በልዩ ልዩ ወገን ተከፋፍለው በጥቃቅን ነገር እየተነታረፉ ለአፍሪካ አንድነት አንዳችም እርምጃ ባለመውሰዳቸው እጅግ እንደሚደሰቱ ማወቅ አለብን። የየአገሮቻችንን የውስጥ አስተዳደርና የተለያየም ቢሆን ሁላችንም በዴሞክራሲ አሰራር እናምናለን። በስራው ላይ የሚታይ ነው። ይህም የዴሞክራቲክ አሰራር ልናቋቁም በምንፈልገው ማህበራችን እንዲሰራ እናድርገው። በዚህ ውስጥ በፖለቲካ፣ በመከላከያ፣ በኢኮኖሚና እንደዚሁም በሶሻል ረገድ የምንረዳዳበት ፕሮግራም እናዘጋጅ። ከብዙ ጉዳዮች ላይ አስተያየታችን አንድ አይነት ነው። አስተያየታችን አንድ በሆነባቸው ጉዳዮች ላይ እርምጃ ልንወስድ እንችላለን። ይህ ማህበር በሚገባ ሊሰራ የሚችልበት ክፍል የህዝቦቻችን መላ ህይወት የሚመለከት ነው። በተስማማንባቸው እርምጃ ሊወሰድባቸው በሚችሉ ጉዳዮች ላይ መስራት ከተቻለ ለአፍሪካ አንድነት ያለን ጽኑ ፍላጎት ከጊዜ በኋላ በሌሎችም ጉዳዮች አሁን ስምምነት ባልተገኘባቸው ላይ ወደፊት እንድንስማማባቸው ያስገድደናል። የምናቋቁመው ድርጅት በደንብ የተጠናቀቀ ቋሚ የሆነ ጽህፈት ቤት እንዲኖረው ያስፈልጋል። በማህበራችን ውስጥ ልዩ ልዩ ስራዎችንም የሚመለከቱ ክፍሎች እንዲቋቋሙ ያስፈልጋል። በኢኮኖሚክ በኩል ለምሳሌ ሊወሰዱ የሚችሉ ብዙ እርምጃዎች አሉ። አፍሪካውያኖች ከብዙ ትግልና መስዋዕትነት በኋላ ያገኙትን የፖለቲካ ነጻነት በስም ብቻ ይዞ መቀመጥ አይቻልም። ይህ በእጃችን የጨበጥነው የፖለቲካ ነጻነት በኢኮኖሚና በሶሻል እድገት ካልተደገፈ በስተቀር ከፍ ያለ አደጋ ላይ ሊጥለን ይችላል። የህዝቦቻችንን የኑሮ ደረጃ ለማሳደግና የፖለቲካም ነጻነታችንን በኢኮኖሚ ብልጽግና ለመደገፍ በምንጥርበት ጊዜ የውጭ እርዳታ እንደሚያስፈልገን የታወቀ ነው። እነሱም እርስ በራሳቸው ተረዳድተዋል። ነገር ግን ዋናውን ተግባር መፈጸም ያለብን እኛው ራሳችን የዛሬን ድሎት መስዋዕት አድርገን የሚቀጥሉት ትውልዶች በሰው ትከሻ ላይ ከመኖር እንዲድሩ ከዛሬ ጀምሮ ማድረግ አለብን። አንድ የመላውን አፍሪካ የኢኮኖሚ ሁኔታ የሚመለከት ድርጅት ማቋቋም ከሚፈጽማቸው ሌሎች ተግባሮች በስተቀር በተጨማሪ በአፍሪካ ሀገሮች መካከል ሊኖር የሚችለውን የኢኮኖሚክ እርዳታ ለማደራጀት ይረዳል። በኢኮኖሚክ ረገድ በአፍሪካ ሀገሮች መካከል ያለውን የንግድ መለዋወጥ ለማሳደግ አሁኑ እርምጃ መውሰድ ያስፈልጋል። አፍሪካ ያለው የማዕድን ሀብት እጅግ ከፍ ያለ ስለሆነ በሙሉ ልንጠቀምበት እንድንችል ማድረግ አለብን። እያንዳንዱ የአፍሪካ ሀገር
የተፈጥሮ ሁኔታው የሚፈቅድለትን የልማት ስራ በማሰብ አንድ ጠቅላላ የሆነ የአፍሪካ የልማት ፕሮግራም ማስተናዳት በጣም ጠቃሚ ነው። አፍሪካውያን እስካሁን የክፍለ ሀገራቸው አስተናድተዋል ብለን እናስባለን። እኛም ካስተናዳነው ጋራ በአንድነት ተሰብስበን እርስ በርሳችን እየተመካከርን እንጠቀምበት። ሌላው አይነተኛ እርምጃ በአፍሪካ ሀገሮች መካከል ያለውን መገናኛ ማሻሻል ነው። ንግድ ሊስፋፋ የሚችለው መገናኛ ሲኖር ነው። በዛሬው ጊዜ ከአንድ የአፍሪካ ክፍል ወደ ሌላው በፍጥነት ለመሄድ ሲፈለግ አዳጋች ነው። በአፍሪካ ሀገሮች መካከል ያለው የቴሌፎንና የቴሌግራም ግንኙነት ሁሉ በዙሪያ መንገድ ነው። በአፍሪካ ሀገሮች መካከል የመንገድ ግንኙነት ብዙም የለም። ቢኖርም እጅግ አስቸጋሪና አድካሚ ነው። ስለዚህ በአፍሪካ ሀገሮች መካከል ያለው የንግድ ግንኙነት እጅግ አነስተኛ መሆኑን አያስገርምም። ይህንን አዛኝ ሁኔታ የፈጠረው አፍሪካውያን ተለያይተው እንዲኖሩ እንዳይተዋወቁ ያስደረገው የቀድሞ አስተዳደር ውርስ ነው። መላው የአፍሪካ ሀገሮች ድጋፋቸውን ሰጥተው እንዲቋቋም የታሰበው የአፍሪካ የልማት ባንክ ጥናት ሁሉ ተፈጽሟል። በሚመጣው ወር ካርቱም ላይ የሚሰበሰቡት የገንዘብ ሚኒስቴሮቻችን ይህን አስፈላጊ ድርጅት መስርተው እንዲለያዩ ሙሉ ድጋፋችንን እንስጣቸው። እነዚህ የገንዘብ ሚኒስትሮቻችን ስለ ባንኩ ጉዳይ በሚሰበሰቡበት ጊዜ በሌሎች ሀገሮች የተመሰረቱት የኢኮኖሚክ ማህበረተኞች በተለየ የአውሮፓ የጋራ ገበያ በአፍሪካ የኢኮኖሚክ እድገት ላይ ምንም አይነት ሁኔታ እንደሚያስከትል ጥናት እንዲያደርጉበት፣ ሀሳብ እንዲለዋወጡበት አደራ እንላለን። በተጨማሪም በአፍሪካ ሀገሮች መካከል ያለው የንግድ መለዋወጥ የሚስፋፋበት ዘዴ እንዲመካከሩበት ያስፈልጋል። በማናቸውም ሀገሮች መካከል ሊኖር እንደሚችለው ሁሉ በእኛም መካከል ጥቂት አለመግባባት ሊፈጠር ችሏል። እነዚህ በመካከላችን ሊኖሩ የሚችሉት አለመግባባቶች በእኛው መካከል ሊቀሩና ውሳኔ ሊሰጣቸው ይገባል። በአፍሪካ አገሮች መካከል ሊፈጠር የሚችሉትን ችግሮች ሁሉ በጉልበትና በኃይል ሳይሆን በሰላማዊ መንገድ ለማስወገድ የሚቻልበትን አንድ አይነት ድርጅት እንዲኖር ያስፈልጋል። ስለዚህ በአፍሪካውያን መካከል ሊፈጠሩ የሚችሉትን ችግሮች ሁሉ በሰላም ለማስወገድ የሚቻልበት አንድ ነዋሪ የሆነ ድርጅት እንዲቋቋም ያስፈልጋል። የሚገጥሙን ችግሮች ከባድም ባይሆኑ ስር ሰደው ወደ ባሰ ሁኔታ እንዳያመሩና የክፍለ ዓለማችንን ጸጥታ እንዳያናውጡት መጠንቀቅ ያስፈልጋል። በጉዳያችን ውስጥ ከአፍሪካ ውጭ የሆኑ መንግስታት መቼም ጊዜ ቢሆን መግባት እንዳይችሉ ማድረግ አለብን። እኛም በእነሱ ውስጥ ጉዳይ ለመግባት ፍላጎት የለንም። አፍሪካ የራሷ የጋራ መከላከያ ድርጅት እንዲኖራት እርምጃ ሊወሰድ ይገባል። በዚህ ረገድ ተባብረን መስራት ይኖርብናል። አሁን አፍሪካን ከውጭ ወረራ መከላከል የእኛ የአፍሪካውያን ተግባር መሆን አለበት። አፍሪካ ደግሞ በመከላከያ ረገድ ራሷን እንድትችል ከተፈለገ አንድ አይነት የመከላከያ ድርጅት እንዲኖራት ያስፈልጋል። ማናቸውም የአፍሪካ ሀገር የጦር ወረራ ኃይል የሚያሰጋው ቢሆን እርዳታ ለማግኘት የሚቻልበት ሁኔታ ሊኖር ይገባል። ነፃነታችንን እየጠበቅን ከምዕራባውያንም ከምስራቃውያንም ተስማምተን መኖር ግዴታችን ነው። አፍሪካ ያገኘችው ከፍ ባለ ትግልና ብዙ ችግር አልፋ ነው። ከችግሮቿም ዋናው በቂ የተማሩ ሰዎች አለመኖርና እርስ በርሳችን አለመተዋወቅ ነው። ከአፍሪካ ውጭ የሚገኝ ትምህርት በአፍሪካ ውስጥ ሊሰጥ ለሚገባው ትምህርት ለጊዜው መተኪያ ሊሆን አይችልም። ድንቁርናን ከአፍሪካ ለማስወገድና ለልማት ስራችንም ከፍ ያለ ችሎታ ያላቸው ሰዎች በብዛት ለማድረስ ብቻ ሳይሆን እርስ በርሳችንም ለመተዋወቅ እንዲረዳ አንድ ሰፋ ያለ የትምህርት ፕሮግራም እንዲኖረን ያስፈልጋል። በዚህ መሰረታዊ ዓላማ በመመራት ኢትዮጵያ ከጥቂት ዓመታት በፊት ለመላው አፍሪካ ሀገሮች ወጣቶች የሚያገለግል ስኮላርሺፕ ሰጥታለች። ይህም ስኮላርሺፕ ለተጠቀሙበት ብቻ ሳይሆን
እኛንም ኢትዮጵያውያንን የቀሩትን የአፍሪካ ወንድሞቻችንን የበለጠ ለማወቅ ስለረዳን የቀሩትን የአፍሪካ ሀገሮች በየችሎታቸው መጠን የስኮላርሺፕ ፕሮግራም እንዲመሰርቱና እንድንለዋወጥ አደራ እንላለን። በተጨማሪ ለአንድ ሀገር አገልግሎት ብቻ ሳይሆን መላው አፍሪካ የሚያገለግል አንድ የአፍሪካ ዩኒቨርሲቲ የአፍሪካ መንግስታት በህብረት ማቋቋም ያስፈልጋቸዋል። የአፍሪካ መሪዎችና አስተዳዳሪዎች የሚሆኑት ወጣቶች ከልዩ ልዩ የአፍሪካ ክፍል ተሰብስበው አንድነት በአእምሮ ሲጎለምሱና የቅርብ ወዳጅነት ሲያበጁ ለአፍሪካ የወደፊት ፍጹም አንድነት አስፈላጊ የሆነውን የመግባባት ምኞት የአንድነት መሰረት ይዘረጋል። ዩኒቨርሲቲውን የሚያቋቁሙና የሚያካሂዱ የአፍሪካን መንግስታት በመላ ስለሆኑ አስፈላጊዎቹን መሳሪያዎች ከያለበት እየተገዙና በእውቀታቸውና በቅንነታቸው የታወቁ አስተማሪዎች ከአፍሪካና ከልዩ ልዩ የዓለም ክፍሎች በጥንቃቄ እየተመረጡ በተለይ አፍሪካን ለመጥቀም መጣጣር የዩኒቨርሲቲው ዋና ዓላማ ይሆናል። በእኛ በኩል ስለገንዘቡም ስለቦታውም እዚሁ ሳንለያይ የምንረዳውን ለመስጠት ምክሩንም ተካፋይ ሆነን አስፈላጊውን ለመወሰን ፈቃዳችን መሆኑን እንገልጻለን። ከዚህ በላይ የዘረዘርናቸው በትንሹ ምን ማድረግ እንደሚቻል ለማስረዳት ያህል ነው እንጂ ነፃ የሆኑ አፍሪካውያን ሀገሮች እርስ በርሳቸው የበለጠ ለመቀራረብ ማድረግ የሚችሉት በዚህ ይወሰናል ለማለት አይደለም። በጠቅላላው ለነዚህ ሁኔታዎች ሁላችንም እንስማማበታለን። አሁን የሚያስፈልገውን በመሰረቱ የተስማማንበት በስራ ላይ እንዲውል ማድረግ ነው። አስቀድመን በተናገርነው ላይ ልንጨምር የምንወደው በዛሬው ጊዜ በኢንተርናሽናል ግንኙነት በአፍሪካ ጉዳይ ብቻ ሳይሆን መላውን ዓለም በሚመለከቱ ጉዳዮች የኛ የአፍሪካውያን ድምጽ ከፍ ያለ አስተያየት እንደሚሰጠው መገንዘብ አለብን። እኛ አፍሪካውያን እርስ በርሳችን በበለጠ መተዋወቅና ሐሳብ ለሐሳብ በተለዋወጥን ቁጥር በውጭ ጉዳይ ረገድ የምንከተለው ፖሊሲ የበለጠ በማዋሃድና በመቀራረብ በዓለም ላይ እጅግ አስቸጋሪ ከባድ የሆኑ ጉዳዮች በመልካም መፍትሄ እንዲኖራቸው ለማድረግ ለመርዳት እንችላለን። አንዳንድ አዳጋች በሆነ በውጭ ጉዳይ ፖሊሲ ረገድ መተባበር አስቸጋሪ ሊሆን ይችላል። ነገር ግን በዚህ ረገድ ተባብረን በአንድነት ካልሰራን በሌሎች ከአፍሪካ ውጭ የሆኑም መንግስታት ማሰራራት ከተበገርን እርስ በርሳችን እየተከፋፈል የሌሎች መሳሪያ ከሆነና ከመካከላችን አንዱ አልተባበርም ካለ ድምጻችን የደከመ የሌሎች መሳሪያና መሳለቂያ እንደምንሆን መታወቅ አለበት። በውጭ ጉዳይ ረገድ የምንከተለው ፖሊሲ የተባበረና ተመሳሳይ እንዲሆን መድከም አለብን። እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ክለኛ ዳኝነትና መብት ካለን ድምጻችንን በመናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሐሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን። የኒክሌር ሙከራ የመሳሪያ ሽቅድድም የሰው ልጅ ህይወት የሚያሰጉ ከመሆናቸው በላይ የዓለምን የኢኮኖሚ ሀብት በከንቱ የሚያባክኑ በፍጹም የተሳሳቱ እርምጃዎች ስለሆኑ እንዲወገዱ እንጠይቃለን። የአፍሪካ አህጉራችን ከኒክሌር ሙከራ ጠንቅ ነፃ የሆነ ክፍል እንዲሆን አጥብቀን እናሳስባለን። የዘር ልዩነት ማድረግ ከስነ ፍጥረት ህግ የወጣና በፍጹም የተሳሳተ እምነት ስለሆነ መሰረዝ አለበት። እነዚያን ሁሉ እንዲፈጽሙ የምናስባቸው ከፍተኛ እምነት አድርገን ስለምንከተለውና
ትክክለኛው ነገር ይህ መሆኑን በሙሉ ልባችን ስለምናምን ነው። መሰረታዊ እምነታችንን ረስተን በአንዳንድ ጉዳዮች ላይ የግል ጥቅማችንን በማሰብ ከሰራን ስለ ህሊና ፍርድ ነው የምንናገረው የምንልበት ጊዜ ማን ያዳምጠናል? በጊዜው ዓለም በሚገጥማት ችግሮች ደፍረን ትክክለኛውን ነገር መናገር ይገባናል። በየቀኑ የአፍሪካ ድምፅ በኢንተርናሽናል ጉባኤ ላይ ተሰሚነቱ እየጎላ ሄዷል። ስለዚህ መሰረታዊ እምነታችንን ሳንዘነጋ ለህዝቦቻችን ብቻ ሳይሆን በየትም ክፍለ ዓለም ለሚገኙት ለተቸገሩ ሁሉ ድምፃችንን አጉልተን ጠበቃቸው እንሁን። በኑሯችን የምንመራበት ምግባርና የምንከተላቸው ዓላማዎች ያልተሳሳቱ መሆናቸውን ግልጽ ማድረግ አለብን። በእምነታችን እንድንከበር በእምነታችን እንጽና። እኛ አፍሪካውያን የዘር ልዩነት የምንቃወምበት በመሰረቱ ነው። ሰው ሁሉ በእግዚአብሔር አርአያ እንደተፈጠረ እናምናለን። ድህነት፣ ድንቁርና፣ በሽታ በየትም ክፍለ ዓለም ይገኛል። ሰው ግን ቀለሙ ጥቁር በመሆኑ መጨቆንና እንዳውሬ ማስቀመጥ ስጋዊ ድሎት ብቻ ሳይሆን መንፈሳዊ ስሜትንም የሚነካ ነገር ነው። የሰው ልጅ በቀለሙ የሚጨቁኑ መንግስታት ካሉ ድረስ የአፍሪካውያን ህይወትና ነጻነት የተሟላ ነው ለማለት አይቻልም። ከኢኮኖሚክ እና ከሳይኮሎጂ ባርነት የወጡ ሁሉ የዘር ልዩነት ማድረግ የተሳሳተና ለሰው ልጆች ትክክለኛ ፍርድ ተሰሚ አለመሆኑን ሊረዱት ይችላል። በዚህ ረገድ ትግላችንን ሳናቋርጥ ከቀጠል የዘር ልዩነት ማድረግ ከዚህች ዓለም እንደሚጠፋ የታወቀ ነው። ህብረታችንን አጠንክረን ካሁን ቀደም በየጊዜው ሁላችንም ተስማምተን ያሳለፍናቸውን ውሳኔዎች ስራ ላይ እንዲውሉ ካደረግን ይህ አስጠቃቂና አሳዛኝ የሆነ በተለይ በደቡብ አፍሪካ የሚፈጸመው የዘር ልዩነት ማድረግ እንደሚወገድና እንደተጠቃቂ ህልም ተቆጥሮ እንደሚቀር እምነታችን ነው። የእውነት መሰረት ቢናወጥም ፈርሶ አይቀርም። በዚህና በሌሎች መሰል ጉዳዮች ወንድሞቻችንና ወዳጆቻችን የሳያ ህዝቦች ጎናችን ተሰልፈው ይገኛሉ። አፍሪካና እስያ ተመሳሳይ የሆነ የቅኝ አገዛዝ ቀንበር የዘር ልዩነት ግፍ ደርሶባቸው የነበሩ ናቸው። የዛሬ 8 ዓመት የአፍሪካና የእስያ ሀገሮች ባንዱንግ ላይ ተፈጽበው የቅኝ አገዛዝ ከዓለም ላይ ፈጽሞ እንዲወገድ ቁርጥ ውሳኔ አድርገዋል። በባንዱንግ ጉባኤ የተሰጡት ውሳኔዎች ሁሉ ለምሳሌ ባንዱ ሀገር የውስጥ ጉዳይ አለመግባት፣ የየሀገሮቻችንን የውጭ ፖለቲካ መሰረታዊ መመሪያ ሆነው እንሰራባቸዋለን። የባንዱንግን ምሳሌ ዓላማና መንፈስ በመከተል የህንድና የቻይና መሪዎች በመካከላቸው ያለውን ክርክር በሰላማዊ መንገድ ለመጨረስ እንዲጥሩበት አደራ እንላለን። በመጨረሻው የሰው ልጅ ከዚህ ዓለም ለማጥፋት ስለሚችለው የኒውክሌር መሳሪያ እንናገራለን። ይህ የጥፋት ጥላ በላያችን ላይ ያንዣበበ ለመኖር ብንገደድም ተስፋ መቁረጥ የለብንም። መላው የሰው ልጅ መኖርን እንጂ መጥፋትን ስለማይመኝ የመሳሪያን እሽቅድድም ለማቆም የኒውክሌር መሳሪያዎች ለማጥፋት የሚደረገው ጥረት መልካም ውጤት እንዲኖረው ያስፈልጋል። እዚህም ግብ ለመድረስ ትዕግስትና ቆራጥነትን ይጠይቃል። ከክፍለ ዓለማችን ናይጄሪያ፣ የተባበረው የአረብ ሪፐብሊክና ኢትዮጵያ የሚገኙበት ጀኔቭ በስብሰባ ላይ የሚገኘው የጦር አቀናነስ ኮሚቴ ስራ ከጊዜ ወደ ጊዜ ዝግ ያለ ቢሆንም ወደ ፊት እርምጃ የሚያደርግ ይመስላል። ተስፋ ባለመቁረጥ በአሁኑ ጊዜ ውስጥ ከሁለቱም ወገን ያልሆኑት 8 ሀገሮች በንግግር ከፍ ያለ እርዳታ እንዲያደርጉ እናምናለን። አነስተኛም ቢሆን የተደረገው እርምጃ ወደ ኋላ እንዳይንሸራተት ትግላችንን ማበረታታት አለብን። የሰውን ዘር የወደፊት እድልና በዚህ ዓለም ላይ ለመኖር ፍጹም
አስጂ ሆነውን ይሄንን የሞት ጥላ ለማፈገድ በትዕግስትና በቆራጥነት የሚደረገውን የሰው ልጅ ሁሉ ፍጥረት ኃያሉ እግዚአብሔር ባርኮ ስምምነት እንዲያገኝልን እምነታችን ጽኑ ነው። በንግግራችን መጨረሻ የተባበሩት መንግስታት ድርጅት ጥረትና ድካም ሳንጠቅስ ልናልፍ አንፈቅድም። እድሜያችንን ሙሉ በጋራ ነጻነት ኮሌክቲቭ ሲኩሪቲ መሰረታዊ ዓላማ አምነንና ተመርተን ስንደክምበት የቆየን በመሆናችን በዚህ ከፍተኛ ዓላማ በተባበሩት መንግስታት ቻርተር የተመለከተው ግብ የተለየ እርምጃ እንዲወሰድበት ብለን የምናቀርበው አሳብ የለም። ባለፈው ጊዜ ደርሶ በታየው ሁኔታ ለመረዳት እንደሚቻለው መሰረተ ጽኑ ሆኖ የጊዜን ፈተና ትግል በማሸነፍ ለዓለም ሰላም ጥበቃ አይነተኛ መሳሪያ መሆኑ ከታወቀው መሰረታዊ ዓላማ ማወላወል ራስን ማታለል ብቻ ሳይሆን አደጋንም የሚያስከትል መሆኑን መገንዘብ ያሻል። በከፍተኛ መስዋዕትነት የተገኘውን ነጻነትና ሰብአዊ ክብር ሊያሳጡን ከሚችሉ ተቃራኒ ኃይሎች መከላከያ የሚሆነንና ለመላው ዓለም ሰላም በአሁኑ ጊዜ ዋስትና ሊያስገኝ የሚችለውን ይህንን ያለንን አንድ የዓለም ድርጅት እንዲደክም ማድረግ ከባድ ጥፋት እንደሚያስከትል የእብደት ሥራ የሚቆጠር ነው። ለአፍሪካ አንድነት መመስረቻ እንዲሆን ያሰብነው ቻርተርና ድርጅትም በብሔራዊ ሆነ በኢንተርናሽናል ጉዳያችን የተባበሩት መንግስታት ድርጅት የያዘውን ስፍራ የሚወስድ ወይም በዚህ ድርጅት ፈተና የሚተካልን ሳይሆን ከዚህ ዓለም ድርጅት ዓላማና ተግባር ጋር የተዋሃደና የተባበረ ሆኖ ለዓለም ሰላም ለሰው ልጅ ደህንነት ሲባል ለሰው ዘር መካከል መግባባትና መተባበር እንዲኖር በሚደረገው ጥረት የተሟላ ውጤትን ለማስገኘት ተካፋይ እና ተባባሪ በውጤቱም ተጠቃሚ የሚያደርገን የዛሬ 100 ዓመት የሚኖሩት ትውልዶች የአፍሪካን ታሪክ በሚመረምሩበት ጊዜ ስለዚህ ስለዛሬው ጉባኤ ምን አስተያየት ይኖራቸው ይሆን? ዛሬ እዚህ የተሰበሰብነው የነጻዎቹ አፍሪካ መሪዎች ተባብረን በቆራጥነት የአፍሪካን ወደፊት እድል በሚገባ መሰረት የጣልንበት መሰረታዊ ፍሬ ያላቸው ውሳኔዎች የተወሰደበት ጉባኤ እንደሆነ ይቆጠራል። ወይስ በጉባኤው ተካፋይ የሆኑት መሪዎች ጥቃቅን በሆኑ የግል ፍላጎቶች በመመራት ለዘላለም የሚያጸይፍ መለያየት የተፈጠረበት ጉባኤ ሆኖ ይታወሳል? እነዚህን ጥያቄዎች ሁላችንም ረጋ ብለን እንድናስብ ያስገድዱናል። መልሱ የኛው እንደሚሆንም መወሰኑ በእኛው እጅ ነው። ዛሬ የገጠመን እድል በአፍሪካ ታሪክ ውስጥ መቼም ያልተገኘ ትልቅ እድል ነው። በፊታችን የተደቀኑት ችግሮች ያንኑ ያህል ከፍ ያሉና ከባድ ናቸው። ታሪክና ጊዜ የጣለብንን ከፍተኛ ኃላፊነት ሁላችንም ረጋ ብለን እንድናስብና እንድናመዛዝን ያስገድደናል። የተነሳሳንበትን ከፍተኛ ተግባር በመልካም አከናውነን ብንገኝ ስማችንና ግብራችን በታሪክ መልካም ስም ይኖራዋል። ተግባራችንን ሳንፈጽም ብንቀር ግን ይታዘንብናል። ስለዚህ እምነታቸውን የጣሉብን ህዝቦቻችን በሚመጡት ጊዜያቶች ውስጥ ከኛ የሚጠብቁትን ሁሉ ለመፈጸም እንዲያበቃን ሁሉን የሚችለው ፈጣሪያችን ጥበብና አስተዋይነት እንዲሰጠን እናምናለን እንመለዋለን።